ይህ የአዲስ 1879 የግርጌ ማስታወሻ ነው። ሙሉ ኃይሌ ተወልደ ያደገችው እዚሁ አዲስ አበባ ጉለሌ አካባቢ ነው፣ ሳምባ ነቀርሳ ሆስፒታል አካባቢ። የትምህርቷ ነገር ውሃ የበላው ገና የሰባተኛ ክፍል ተማሪ ሳለች ነው። ይሁን እንጂ ሥራ አላጣችም። ፍልውሃ መሥሪያ ቤት ከሚገኘው የግራዝማች ተፈሪ የወንዶች ጸጉር ማስተካከያ ቤት ውስጥ በዕቃ ሻጭነትና በገንዘብ ተቀባይነት ተቀጠረች። ለአስራ ሁለት ዓመታት ያህል እዚያ ቤት ውስጥ በሠራችበት ወቅት የወንዶችን ጸጉር በመከረከሙ በኩል ከፍተኛ ዕውቀት ላይ ደርሳለች። ደርግ ሥልጣን በያዘ ማግስት የተረሸኑት የአጼ ኃይለ ሥላሴ ሚኒስትሮች እዚያ ቤት ውስጥ እየመጡ የመከርከማቸው ጉዳይ ለጸጉሩ ሥራ ከፍተኛ ጥንቃቄና ከበሬታ እንድትሰጥ አድርጓታል። ንጉሠ ነገሥቱ ከሥልጣን ከወረዱም በኋላ ኮሎኔል መንግሥቱ ኃይለ ማርያም ቤተ መንግሥት ድረስ እያስጠሯቸው ማሰራታቸው ሙሉ ሙያውን እንድትወደው አድርጓታል። ከ1971 ዓ.ም በኋላ ግን ሙሉና የፍልውሃ ጸጉር ማስተካከያ ቤት ግራዝማች ተፈሪ ከሞቱ በኋላ ማለት ነው፣ ባለንብረቱ አቶ አዱኛ በጓድ ሊቀመንበር ትዕዛዝ እየተመላለሱ የመሥራትን ነገር እንዲያቆሙና ሙሉ በሙሉ የቤተ መንግሥት ቋሚ ሠራተኛ ሆነው የፕሬዝደንቱንና የጥቂት ባለሥልጣናትን ጸጉር እንዲያስተካክሉ ሆነ። አቶ አዱኛ የጓድ መንግሥቱን ጸጉር በሚያስተካክሉበት ወቅት እኔ ረዳታቸው ነበርኩኝ ትላለች ሙሉ ኃይሌ። አቶ አዱኛ ሠራተኝነታቸው ተረጋግጦ ደሞዝ ሲከፈላቸው፣ እኔ ግን ለአንድ ዓመት ያህል የሚከፈለኝ ከኪስ ገንዘብ እየወጣ ነበር። ስለዚህም ከፍተኛ ሐዘን ይሰማኝ ነበር። ልክ እንደ ቤት ሠራተኞቻቸው ሊያደርጉኝ ነው ወይ? ለምንድን ነው የመንግሥት ሠራተኝነቴ የማይረጋገጠው? ማለት አለቅስ ነበር። እግዚአብሔር ለቅሶዬን ሰምቶ ዝም አላለም። በ1972 ዓ ም መጨረሻ ላይ ምሬቴ ጋብ አለ። ሠራተኛ ነሽ ተብዬ 127 ብር በየወሩ ይከፈለኝ ጀመር። ጥቂት ዓመታት እንዳሳለፍኩኝ የጓንድ ውባንቺን የፕሬዝደንቱን ባለቤት ሂልተን ድረስ እየሄዱ መሠራታቸው ስላደከማቸው ይህንን ድካም ለመቀነስ ሲባል የሴቶች ጸጉር ሥራ ትማር ተባለና በፕሬዝደንቱ ውሳኔ ተላለፈልኝ። ሂልተን ሁለት ዓመት ተምሬ ዲፕሎማዬን እንዲያስኩኝ ደሞዜ ያደገ፣ ደስ አለኝ። 270 ብር ደሞዜ ገባ፣ ተመስገን አልኩኝ ትላለች ሙሉ ኃይሌ፣ የኮሎኔል መንግሥቱ ጸጉር አስተካካይ። በዛን ወቅት በዚህ ክፍል ውስጥ ሁለት መቀመጫ ነበረ። ፕሬዝዳንቱ ሲከረከሙ አንደኛው የግድ ባዶ ይሆናል። ሚኒስትሮች ከሆኑ ግን አንደኛው ላይ አቶ አዱኛ ሲሰሩ፣ ሌላኛው ላይ ደግሞ እኔ ይሠራበት ነበር። ሚስትየዋን የምሠራው መኖሪያቸው ድረስ እየሄድኩ ነው፣ ስለዚህ እሳቸው ወደዚህ አይመጡም ትላለች ሙሉ ኃይሌ። የጸጉር ማስተካከያዋ ቤት ምንም እንኳ ቤተ መንግሥቱ ግቢ ውስጥ ብትሆንም ከመኖሪያ ቤቱ ትንሽ ፈንጠር ያለች ናት። ስለዚህ ኮሎኔል መንግሥቱም ሆኑ ሌሎች ባለሥልጣናት ሲመጡ እጀባው የግድ አስፈላጊ እንደነበር ሙሉ ትናገራለች። ኮሎኔል መንግሥቱ ሊከረከሙ ከመምጣታቸው በፊት አጃቢዎቻቸው መጥተው ቤቱን ይፈትሹታል። አካባቢውም ሳይቀር የተቀበረ ነገር እንዳለ ይታያል። ከዚያም ታላቅ ጥበቃ ይደረጋል። ኮሎኔል መንግሥቱ ውስጥ ሆነው ሲከረከሙ አንድ ሰው እንኳ በዚህ ዝር አይልም። ሚኒስትሮችም ሆኑ ጀኔራሎችም ጭምር በዚህ አካባቢ ዝር አይሉም። ይህንን የምትናገረው የኮሎኔል መንግሥቱና የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ጸጉር አስተካካይ የሆነችው ሙሉ ኃይሌ ነች። በ1983 ዓ ም ከተደረገላት ቃለ ምልልስ ባገኘነው መረጃ መሠረት ሙሉ ኃይሌ ታማኝ ጸጉር ቆራጭ ነበረች። በወቅቱ እንዲህ ብላ ተጠየቀች። ኮሎኔል መንግሥቱን ለመጀመሪያ ጊዜ የከረከምሻቸው መቼ ነበር ተባለች።
ሙሉ እርሷን መለሰች ጓድ መንግስቱን ለመጀመሪያ ጊዜ ይከረከምኳቸው አቶ አዱኛ ማታ ወደ ቤታቸው ሲሄዱ ከሰርቪስ ኮረዱ በኋላ ድሩየዎች መሳሪያቸውን ነጥቀው ደብድበዋቸው እቤት በተኙበት ሰዓት ነው ቀኑንና መቱን አላስተውሰውም ፕሬዝዳንቱን የመከርከሚ ነገር የግድ ነበርና አስተካከልኳቸው አንቺ ሽጉጥ አልታጠቅሽም የሚል ጥያቄም ተተነዘረላት ሙሉ መለሰች አረኔ በጣም ነው የምፈራው አቶ አዱኛ ጠይቀውን የተሰጣቸው ይሄኮ የመንግስቱ ጸጉር አስተካካይ ነው እየተባልኩ ጣት መቀሰሪያ ስለሆንኩኝ ሊሰጠኝ ይገባል ማለታቸው ተሰጣቸው እኔ ግን እንኪ እንኳ ብባል እሻልልም ነበር ለምሳሌ ሁለታችንም የኢሰፋ አባል እንድንሆን ጠይቀን ነበር በራሳቸው በጓድ መንግስቱ አንደበት አቶ አዱኛ እኔ ገብርኤልን ዘክራለሁ ቤተክርስቲያን ሳሚ ነኝ ስለዚህ ይቅርብኝ አሉ እኔም አዎ እንደሳቸው ሳሚ ነኝ ይቅርብኝ አልኩኝ የኢሰፋ አባሎች አርብሮብ የማይጾሙ ስለነበር ነው እንደዚህ ያለው ለሙሉ ቀጣይ ጥያቄ ቀረበላት የሌሎችስ ባለስልጣናት ጸባይ እንዴት ነበር ተብላ ተጠየቀች ሌሎቹማ አለች ሙሉ ስትመልስ ሌሎቹማ ሲበጣጠሱ አይጣል ነው በተለይ ፍቅረ ስላሴ ህዝናና ለጉድ ነበር የሰው ፍጡር እስከ መሆናችን የሚጠራጠር ነበር ማለት ይችላል ወደዚህ ሲመጣ ለጥ ብለን ሰላምታ ካልሰጠነው ግልምጫው አያደርስ ነው ጸጉሩንም ስንከረክመው እንዲያደርጉት ለማለት ይደክመዋል ብላ መልሳለች ለሙሉ ቀጣይ ጥያቄ ቀረበላት ኮነሬሉ እዚህ እየተከረከሙ ሳለ ስልካን ነገር ያውቃሉ ተብላ ተጠየቀች እርሷን መለሰች አዎ ሁሌም ነው ማለት ይቻላል አንዴ መከላከያ አንዴ ደግሞ አራተኛ ክፍለ ጦር እየደውሉ ያነጋግሩ ነበር እሳቸው ስልክ ሲያወሩ አቶ አዱኛ አያቋርጡም እኔ ስልኩን በሁለት እጄ ይዤላቸው አጠገባቸው ቆማለሁ እሳቸው ይነጋግራሉ በስልክ ወሬያቸው ላይ ተናደው አያውቁም የሚል ጥያቄ ለሙሉ ቀረበላት እርሷን መለሰች በስማ ሲናደዱስ አይነት አለው እንዴ ቧ ግን የሚሉት አንዴ እንደውም ማስታውሳለሁ ጦራቸው የመሸነፉን ወሬ ሰምተው ነው መሰለኝ ገና ገጫቸው ላይ ያለው ሳሙና ሳይጠረግ ተነስቼ ካልሄድኩ ብለዋል አቶ አዱኛ በጣም ነበር የደነገጡት ረባኮን ጌታዬን ልጨርሰው ቢሏቸው እምቢ አሉ በስንት ልመና ተቀምጠው አንድ ጊዜ ብቻ ነሱላቸው ሰውዬ ሥራ እኮ ነው ብለው እየተቆጡ ሄዱ ይህን ሳስታውሰው እስካሁን እስቃለሁ የዚህ የቁጣ ነገር ከተነሳ ሁሌ ይሰደብ የነበረው የደህንነት ኃላፊ ተስፋዬ ነበር እሳቸው እዚህ ቁጭ ብለው እየተከረከሙ ያስጠሩታል በመኪና ካለበት ወዲያው ነበር የሚያስመጡት ሲገባ እጁን ወደ ኋላ አጣምሮ ነው ስማ እንጂ ይሉታል በሚያሳዝን አስተያየት አይን አይናቸውን ከመመልከት በስተቀር ትንፍሽ አይልም ምን እስኪሆን የምትጠብቀው እዚህ መተው ሁሉንም ነገር እስኪሰሩ ድረስ ነው ሰዎች እንዴት አታሰማራም ወያኔ መሃል ከተማ ውስጥ ገብቶ ሲያምሰን አንተ የማንን ጎፈሬ እያበጠርክ ነው ይሉታል ከወትሮ የተለየ እኮ ሰሞኑን የተሰማ ነገር ባለመኖር ነው በማለት ይመልሳል በዚህን ሰዓት ቤት ውስጥ ሰሞኑንም ይዘነጉታል ምንም አልሰማውም ትላለህ አጋስስ ውጣ ከዚህ መኪና ይዞ በየመጠጥ ቤቱ ከመዞር በስተቀር እዛ ሰራዊቱ ጥይት አቀብሉን ሲል እናንተ ከዚህ ቆሎ አሊያም በሶ ትልኩለታላችሁ ኮነሬሉ ሲናደዱ ጸጉራቸው ሁሉ ይቆማል እሱ ሽልክ ብሎ ይወጣል ታዲያ በሌላ ቀን እነ ተስፋዬ ሲከረከሙ ከመጡ ፕሬዝዳንቱን ሲያሙት እኛን ከመጤፍ አይቆጥሩም ነበር በተለይ ሁለቱ ተስፋዬዎች አፍላፍ ከገጠሙ ወሬያቸው ማባሪያ የለውም ተስፋ ግብረ ኪዳን እንዲህ ይላል እሱማ ቱቦ አፍ አይደለ እንዴ ይሄ ጠቋራ እኮ ነፃነት አሳጣን ይላሉ አመት በዓል እየጠበቀ ያረድነውን በግ እንኳን ከቤተሰባችን ጋር ሳንቀመስ ተነሱ ወደ ውጭ እንሂድ ይላል ይህ ደንቆሮ እስከ መቼ ይጫወትብናል ያሉበት ጊዜ ነበር በማለት ሙሉ ኃይሌ የሰማችውን ተናግራለች እንዲህም ተጠይቃለች ኮነሬል መንግስቱ ከባለቤታቸው ጋር ይጣሉ ነበር ይባላል እናንተ ፊት ነው ተብላ ሙሉ ኃይሌ ተጠየቀች የኮነሬል መንግስቱና የጠቅላይ ሚኒስትር መለስ ዜናዊ ጸጉር አስተካካይ እንደው ምን መለሰች ካላችሁ ታሪኩ እንዳይበዛባችሁ በክፍለት ብንመለስ ምን ይላችኋል እሳይ አዎ ይሁን እንዳላችሁ ገምታችኋል መቼም እንደ ጸጉር አስተካካይ ጨዋታ የሚያውቅ የለም ሁሉም የቤቱን ታሪክ እያመጣ እዛ ነው የሚዘረግፈው የራሱን ታሪክ እንዳይናገር አንድ ጓደኛዬ አንድ ወዳጄ አብሮ አደጌ አብረን የተማርን እያለ የራሱን ታሪክ
ለጸጉር አስተካካዩ ያጫውተዋል። ጸጉር አስተካካዩም የሰማውን ታሪክ ለቀጣዩ ሰው ጨዋታ አጠር ከሆነ አንድ የሰማውትን ልንገር ብሎ እንደገና ይነግረዋል። ይሄ በሌሎች ጸጉር ቤት የተለመደ ነው። የመሪዎች ደግሞ ጸጉር አስተካካይ ትልቅ ክብርና ቦታ አለው። ሙሉ ኃይሌ የጓድ መንግስቱ ጸጉር አስተካካይ ያየችውን የተመለከተችውን በ1983 ዓ ም የተናገረችውን እንዲህ አቀረብ ነው። ቀጣዩን ክፍል በክፍል 2 ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ ከልብ እናመሰግናለን። በወዳጅነታችን እንዝለቅ፣ በአብሮነታችን አብረን እንሁን። ስንወዳችሁ ከልባችን ነው። እንደው እናንተ ከጸጉር አስተካካያችሁ ወይም ጸጉራችሁ ስትሰሩ ምን ታወራላችሁ? እንዴታችሁ ትገልጻላችሁ? ወይስ ብስጭት ትላላችሁ? አለቃችሁን ታማላችሁ? ባል ሚስቱን፣ ሚስትስ ባልን ታማላችሁ? እስቲ ሐሳባችሁን ተከፋፈሉ። ለማንኛውም በቀጣይ ታሪክ ተመልሰን እንመጣለን። ከልብ እናመሰግናለን። አዲስ 1879